ሰላም ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናሌ ቤተሰቦች አቤል ብርሃኑ የወይኗ ልጅ ነኝ ያላችሁት ሁለተኛው የዩቲዩብ ቻናሌ ላይ ነው ይሄንን የዩቲዩብ ቻናሌን ሰብስክራይብ አድርጋችሁ የደወል ምልክቷን ብትጫኑ በየዕለቱ እጅግ አስገራሚ የሆኑ አስደናቂ ኡነታዎች የጤናና የጉዞ መረጃዎች ሌሎችም በርካታ ድንቃ ድንቅ ነገሮች በየዕለቱ በቪዲዮ ተከሽነው ወደ እናንተ ይቀርባሉ ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ ይህንን ቪዲዮ እስከ ፍጻሜው ተከታተላችሁ ከወደዳችሁት ላይክ ካልወደዳችሁት ዲስላይክ የሚጨመር ሐሳብና ሌላ ማስተያየት ካላችሁ እንዲሁም ለቀጣይ ቪዲዮ መነሻ የሚሆን ሐሳብም ካላችሁ ኮሜንት መስጫ ሳጥኑ ላይ እንድታስቀምጡልኝ እየጠየቁ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ ወደ ዛሬው ቪዲዮ አለፍኩኝ ካሜራ የተቀረጹ አስደንጋጭ ኡነታዎች ምንም እንኳን ብዙዎቻችን በአውሮፕላን መጓዝ እጅግ አስፈሪ የሚያደርሰው አደጋ ከሌሎች የባሰ እንደሆነ የምናምን ቢሆንም ነገር ግን በአለማችን ከፍተኛውን ጉዳት የሚያደርሰው የመኪና አደጋና ሌሎችም የትራንስፖርት አማራጮች ከአውሮፕላን አደጋዎች ብዛት አንጻር ሲታዩ በአውሮፕላን መጓዝ ለደህንነት ይበልጥ የተሻለ እንደሆነ ይጠቁማሉ። ነገር ግን አንዳንድ አጋጣሚዎች ደግሞ ይህንን የአውሮፕላኑን ጉዞ እንደቀላል እንዳናየው ያደርገናል። ዛሬም በዚህ ፕሮግራም በሰማይ ላይ ጉዞ ያጋጠሙና በካሜራ ተቀርጸው የቀሩ በአውሮፕላን ውስጥ የተፈጠሩ አስደንጋጭ ክስተቶችን እነሆ ላስቃኛችሁ ወደድኩኝ አብራችሁኝ ቆዩ። አንደኛ አውሮፕላን ውስጥ የተገኘው እባብ ይህስ አድርስ ነው አስደንጋጭም ክስተት ነው አንድ ተሳፋሪ ነው በስልኩ ካሜራ ቀርጾ ያስቀራው ከአውስትራሊያ በካንታስ ጀት በረራቸውን ሲያደርጉ የነበሩ መንገደኞች በጉዟቸው መሃል 12 ጫማ የሚረዝም ፓይተን የተሰኘ መርዛማ የእባብ ዝርያ በአውሮፕላኑ ክንፍ በኩል ተንጠልጥሎ ወደ አውሮፕላኑ ለመግባት ሲወራጭ ይመለከታሉ። ከላይ በምስሉ እንደምትመለከቱት ይህ አጋጣሚ ሲፈጠር አውሮፕላኑ ከተነሳበት የ20 ደቂቃ በረራ ብቻ ነበር ያደረገው። በክንፉ በኩል ወደ አውሮፕላኑ ውስጥ ለመግባት የሚታገለው እባብ ጫፍን አንዲት ሴት መንገደኛ ተመልክታ እንደጮኸችም ተነግሯል። ባቡ ወዳሉበት አውሮፕላን ለመግባት እንዲህ ሲፍጨረጨር የተመለከቱት መንገደኞች ምናልባትም አውሮፕላን ውስጥ ሲገባ ሊፈጠር የሚችለውን አደጋ በማሰብ ፍርሃት ላይ እንደነበሩ የገለጸው ሮበርት ወበር የተባለው መንገደኛ በተለይም በጥግ አካባቢ የነበሩ መንገደኞች እንዴት ማምለጥ እንደሚችሉ ከማሰባቸው ጎን ለጎን እንዴት ክንፉ ላይ ሊወጣ እንደቻለም ሲጨነቁና በድንጋጤ ሲወያዩ ቆይተው ነበረ ሲል ሁኔታውን እያስታወሰ ለዜና ምንጭ ተናግሯል። በክንፉ በኩል ወደ ውስጥ ለመግባት ሲታገል የነበረው እባብ ከአውሮፕላኑ ውጪ ያለውን ከፍተኛ ቅዝቃዜና የንፋስ ግፊት መቋቋም ባለመቻሉ በከፍተኛ ሁኔታ ሲወራጭ ቆየ ሲሆን ወደ ውስጥም ለመግባት ራሱን በገፋ ቁጥር ከውጭ ያለው ከፍተኛ ንፋስ እየሳበ ሲያወጣው እንደቆየም ተነግሯል። በምንም አጋጣሚ የአውሮፕላኑ ክንፍ ላይ መንጠልጠል እንደቻለ ያልታወቀው ይህ እባብ በስተመጨረሻ ውስጥ መግባት ሳይችል በክንፉ ላይ እንደተንጠለጠለ በረራው ተጠናቆ መንገደኞቹም በሰላም መውረድ ችለዋል። ጉዞ ግን የሰቀቀንና አስደንጋጭ እንደነበር ተጓዦቹ ገልጸዋል። ሁለተኛም መናፍስት በሜክሲኮ ከተማ በሚገኝ አንድ አየር መንገድ ውስጥ በጥበቃ ላይ የነበረ አንድ ሰው ከውስጥ የሰማውን ድምፅ ለማጣራት በሚል ወደ አውሮፕላኑ እጅጉን ይጠጋል። በዕለቱ ተረኛ ጥበቃ የነበረው ፍራንሲስኮ ወደ አውሮፕላኑ እየተጠጋ ሲመጣ የሰማውን አስፈሪ ጩኸት ፍለጋ ወደ ውስጥ ይቀጥላል። በምሽት በዚህ አውሮፕላን ውስጥ የገባ ነገር ይኖራል በሚል ስጋት አውሮፕላን ውስጥ ገብቶ የአውሮፕላኑን ክፍሎች እየተዘዋወረ ሲያስስ የቆየው ፍራንሲስኮ በአንድ ቅስፈት ወደ ኋላው ሲዞር አንገቱን ወጣ አድርጎ የሚያጮልቅ አይነት የሰው ጥላ ይመለከታል። ታዲያ ሁኔታውን በካሜራው ቀርጾ እያስቀረ ወዳየው ጥላ ጥግ እየተጠጋ ሲመጣ ይህ ጥላ ሲንቀሳቀስ ትንሽ ቆይቶ ደግሞ ሲሰወር ይመለከታል። ምሽቱን ተረኛ የነበረው ፍራንሲስኮም ይህንን ካየ በኋላ እግሬ አውጪኝ ብሎ ከአውሮፕላኑ ወርዶ መሮጡን ገልጿል። ሶስተኛ ጊንጥ ይህ አጋጣሚ በርካቶች ለማመን የከበዳቸውና ለመገናኛ ብዙሃንም በርካቶችን ያነጋገረ መረጃ ነበር። በላይን አየር መንገድ ንብረት የሆነው ላይን አውሮፕላን ውስጥ ከመንገደኞች መቀመጫ በላይ የሚገኘው የእቃ ማስቀመጫ ላይ የታየው ጊንጥ በእርግጥም እጅግ ብዙ ሰዎችን በወቅቱ ያስደነገጠ ሲሆን በወቅቱ መንገደኞችም በመደናገጥ ለመሸሽ ሲሞክሩ ግርግር ፈጥረው ታይተው ነበረ።
መርዛማ እንስሳ ከመሆኑም በላይ በጽዳትና ጥንቃቄ ግንባር ቀደም ነው ከሚባሉ አየር መንገዶች አንዱ በሆነው በላይን ውስጥ የታየው ይህ ጊንጥ ወዲያውኑ የገባበት የጠፋ ሲሆን አውሮፕላኑ ከሁለት ሰዓት በረራ በኋላ በሱልጣን ሴሪ ቃሲም ሁለተኛ ዓለም አቀፍ አውሮፕላን ማረፊያ ደርሶ እንዲያርፍ ከተደረገ በኋላ በተደረገ ፍተሻ ምንም ሊገኝ አለመቻሉ በርካቶችን በወቅቱ አስደንግጧል። አራተኛ ተንኮለኛ ተሳፋሪ በየቀኑ በሺ የሚቆጠሩ በረራዎች ይደረጋሉ በአለማችን ላይ በሺ የሚቆጠሩ መንገደኞችም ከቦታ ቦታ በየሰዓታቱ ልዩነት በአውሮፕላን ይጓዛሉ ታዲያ ከነዚህ መንገደኞች ውስጥ አልፎ አልፎ በበረራ ላይ እጅግ አሳፋሪ አስገራሚና ለማመን የሚከብዱ ነገሮችን የሚሰሩ ተሳፋሪዎችም አይጠፉም በዚህ የአውሮፕላን ውስጥ የወጣው ደግሞ የቪዲዮ ቅጂ እንደሚያመላክተው አንዲት መንገደኛ ከፊት የተቀመጠችውንና ጸጉሯ የወንበሩን መደገፊያ አልፎ የመጣውን ሌላ ተሳፋሪ ጸጉር ከኋላ በመሆን በማስቲካ ስታጣብቅ ይታያል ምን ይብቻ ይብቻ ሳይሆን መንገደኛዋ ከፊት ያለውን ጸጉር በያዘችው የቡና ሲኒ ውስጥ በመንከር ካበላሸችባት በኋላ በመቀስ መቆረጧና ኋላ ላይም ከረሜላ አጣብቃበት መገኘቷ ተገልጿል አምስተኛም በመንገድ ጫፍ ያረፈ አውሮፕላን ምንም እንኳን አብራሪዎችን ብቃት የሚፈትኑ የተለያዩ አጋጣሚዎች ተፈጥረው አውሮፕላኖች ባልታወቀ ቦታ ማረፋቸው አዲስ ነገር ባይሆንም ይህ ቦይንግ 757-200 አውሮፕላን ግን ያልተጠበቀና አስገራሚ በሆነ መንገድ አርፏል በ2020 ብሪታንያ የታየው ይህ አጋጣሚ በወቅቱ በአየር ማረፊያው ከባድ ዝናብና ደመና በመኖሩ ምክንያት የተፈጠረ እንደሆነ ተነግሮለታል ይህንንም ተከትሎ አብራሪው ካፒቴን ብሬንዳ ሃፕስ የአውሮፕላኑ አቅጣጫ ወደ ከባድ ንፋስ በማዞር ወደ ጎን ዞሮ ለማረፍ የሞከረ ሲሆን በወቅቱ ካለው ከፍተኛ ግፊት ጋር ተዳምሮ የአውሮፕላኑን ክንፎች እንዲወዛወዙና ከውጪ ለሚመለከተው እየተከሰከሰ ያለን ያክል የሚንቀሳቀስ አድርጎት ነበር ምንም እንኳን እጅግ በርካታ አውሮፕላኖች በዚህ መንገድ እንዲያርፍ ሲጠበቅ ሳይሳካላቸው ቀርቶ በርካታ አደጋዎችን ቢያስተናግዱ ይህ የብሪታንያው አውሮፕላን ግን እጅግ አስገራሚ እይታን ፈጥሮ በስኬት ለማረፍ ተችሏል ስድስተኛ ክንፍ ላይ የወጣው ግለሰብ በላስ ቬጋስ አየር መንገድ ውስጥ የገባው አንድ ግለሰብ የአውሮፕላኑ ክንፍ ላይ በመውጣት እንዲወርድ ሲጠየቅ አሻፈረኝ ያለ ሲሆን በቪዲዮ ቅጂ ላይ እንደሚታየው ግለሰቡ ወደዚህ አየር መንገድ የገባው በአጥር ዘሎ ነበር ታዲያም አውሮፕላኑ ክንፎች ላይ ካረፈ በኋላ ጫማውንም አውልቆ ወደ ክንፍ ለመውጣት ሲንደረደር እንደነበር ከተገኘው የቪዲዮ ቅጂ ላይ ተመልክቷል እንደሚወድቅ ማስፈራራት በጀመሩ ፖሊሶች ሳይጠጉ እየተጠባበቁት ያስፈራሩት ቢቆዩም በመጨረሻ ላይ ግን ግለሰቡ ወደ እርሱ ሲጠጉ እነርሱን ለማምለጥ ሲታትር ወድቆ እንደተያዘ ተረጋግጧል ታዲያ ከአውሮፕላኑ ክንፍ ላይ ሲወጣ ሲወድቅ ሰውየው በፍጹም የአይምሮ ጤንነት ላይ እንደነበረ በተደረገው ምርመራ ተረጋግጧል ሰባተኛ የታመመችው መንገደኛ በዚህ ከአውሮፕላን ውስጥ የተገኘው ቅጂ እንደሚያሳየው አንዲት ሴት በድንገት ከመቀመጫዋ በመነሳት እየጮኸች ትርጉማቸው የማይገቡ የተለያዩ ቃላትን እየተናገረች ትታያለች ከዚህም አልፎ ይህች ሴት ይህንን ስታደርግ በአውሮፕላኖቹ መቀመጫዎች አናት ላይ በመውጣትና የእቃ ማስቀመጫዎችም ላይ እጆቿን በማስደገፍ በመቀመጫዎች ላይ በመረማመድ ስትናገር ታይታለች በእርግጥም መንገደኛው ያለባትን የጤና ሁኔታም ሆነ ችግሩን በውል ማወቅ ባይችልም ራሷን አደጋ ላይ እስከመጣል ድረስ ደርሳ የፈጸመችውን ተግባር ስትናገራቸው የነበሩ ትርጉም አልባ ቃላት ምናልባትም በውስጧ መንፈስ ሊኖር ይችላል በሚል መንገደኛው ሁሉ በትግስት አሳልፎታል ነገሩ አየር ላይ ሆኖ ከትግስት ውጪ ምን አማራጭ አለ አንዴ ተብሎ አይወረድ መኪና አይደል ነገር ታዲያም ታግሶ ሁኔታውን አሳልፎ ባረፈበት አየር መንገድ ሴቷ ተይዛ ለህክምና ተወስዳለች በአውሮፕላን በረራ ወቅት ከዚህም የከፉ በጣም አስደንጋጭ አስገራሚ አስደናቂ እውነታዎች በየዕለቱ በአውሮፕላን ላይ ይከሰታሉ ይታያሉ ይሰማሉ ከተከሰቱት እጅግ ጥቂት የሚባሉትን እንዲህ አስቃኘኋችሁ በሌላ ፕሮግራም ሌላ ተከታይ ፕሮግራም ይዤ ደግሞ እንደምቀርብ ቃል እየገባው በቀጣይ እንሰራላችሁ የምትፈልጉትን ቪዲዮ ሐሳብ አስተያየት ካላችሁ ኮመንት መስጫ ሳጥኑ ላይ አስቀምጡልኝ ስለተከታተላችሁኝ እንደሁል ጊዜው ሁሉ ዛሬም አመሰግናለሁ ቸር ያቆየን